ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የተመረጡ ዜናዎች በቀል ያዋዛን ቆይታ ምናደርግበት ቀንከሌት ለታዊ ኮሜዲ ቶክ ሾው ጀምሯል። ዜናን እንደተለመደው ዘና ብለን እንመለከት ይሆናል። አብራችሁን ቆዩ። ከሰሞኑን በወጣው ጥናት ወንዶች ከሴቶች አንጻር ለህመም አነስተኛ የመጋለጥ እድል ቢኖራቸውም ቶሎ እንደሚሞቱ ጥናት አመላክቷል። ምናልባት እንግዲህ የሴቶችን ህመም ላለማየት ይሆናል ቀድመው የሚሞቱት። ነገር አትቀስቅሱ። ለክፉም ለደጉም ግን ከትዳር በፊት ነው ከትዳር በኋላ የሚለውን ግን ያው መጣራት ያለበት ይመስለኛል። እንግዲህ ረጅም እድሜ ፈጣሪ ለእኛ ከሰጠን ምን ይደረጋል? ማቱሳላን ገና እናስንቃለን። ለነገሩ እነዚህን ፎቶዎች ካያችሁ ወንዶች ለምን ቶሎ እንደሚሞቱ ይገባችኋል። ከ94 ዓመት በፊት በተጀመረው የዓለም እግር ኳስ ዋንጫ ላይ ኢትዮጵያ 11 ጊዜ ለዓለም ዋንጫ ለማለፍ ተጫውታለች። ሆኖም ግን አልሳካላትም። ምን አሁንም አቁ ፎቢያ ሆኖብናል። ብናልፍ ራሱ አንጫወትም የምንል ነው የሚመስለኝ። እኛ መሮጡ ላይ አተኩረን እኮ ነው። አታስቡ፣ ከኳስ ጋር መጥፎ ፍጥነት ስለሚቀንስ እንዲሁ ደግሞ ሮጠን የምናመጣው ወርቅ ይሻለናል ብለን ነው። አታስቡ፣ እኛም እኮ ወደ ኳሱ መግባቱን አናስበውም። ቡናን ለዓለም ያስተዋወቅን ሀገር መሆናችንን ታውቃላችሁ። ግን ደግሞ ያው ስታርባክስ እኛ አይደለም፣ ስለዚህ አይገርምንም። እግር ኳስ እንግዲህ አልሆነልንም። እስቲ ደግሞ ትግልና ክሪኬት እና ደግሞ ይሄ የግመል ግልቢያ ምናምን የመሳሰሉ ስፖርቶችን እንሞክራለን። የሰው ልጅ እኮ የሚነሳበት ነገር አይታወቅም። የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ተባለ። በሴቱ ምንም ሊተማመኑ አልቻሉም ማለት ነው። እንግዲህ ግኝቱ እርግዝና እንደ ሞት ለሚያስደነግጣቸው ወንዶች ታሳቢ ያደረገ ነው። ወንዶች እንግዲህ አናታችሁን አዘጋጁ። ምክንያቱም መከላከያ ክንድ ላይ ይቀበር ቢባል ስፖርት በሚሰራበት ወቅት ከጥቅም ውጭ መሆኑ ነው። የማስቶፕስ ክሊኒኮች እንግዲህ ሴቶች ብቻ የሚጎበኙበት ቀን ሊያበቃ መሆኑ ነው። የእርግዝና መከላከያ እኩል ፍትሐዊ ክፍፍል ሊደረግ ነው ብለው ደግሞ ያው ፓርቲ የሚያዘጋጁም አይጠፉም። አውሮፓ ራሱን መከላከል እንደማይችል ፕሬዚደንት ፑቲን ተናገሩ። ፕሬዚደንት ፑቲን ሩሲያ የዩክሬን ጦርነትን ለማሸነፍ ኒውክሌር የጦር መሳሪያዎቿን መጠቀም አያስፈልጋትም ብለዋል። በአደባባይ ፍርጥርጥ ማድረጉ ታዲያ ለምን አስፈለገ ፑቲን? እኛ እኮ የገባን እንደፈለግ ዩክሬን ላይ ስትቦርቅ ማዕቀብ ብቻ መጣል እንደሚችሉ ስናይ ነው። ፑቲን አሁን የፕሮፓጋንዳ ጥቅም ሳይገባቸው አይቀርም። ፕሮፓጋንዳ ላይ ተጠምደዋል። አፍሪካ በዚህ ጦርነት የወሰደችው ትምህርት ቢኖር ኒውክሌር የሚባለው ነገር ዝም ተብሎ እንደማይተኮስ ነው። በእናንተ መዛዛት እኛ እስካሁን የደረሰብን መሳቀቅ ራሱ ከኒውክሌር ፍንዳታ በላይ እኮ ነው። ምን አልንባል የማይገባናል ካላስቸገርናችሁ ነው። ግን ያው በ$3 ቤት እየሸጠች ያለችው የጣሊያን ከተማ በነዋሪዎች እጥረት የተቸገረችው የጣሊያኗ ሳምቡካ ዲ ሲሲሊያ ከተማ ነዋሪዎችን ለመሳብ ለሶስተኛ ዙር ቤቶችን ለጨረታ አቅርባለች። ወይ ጉድ! ወደ አውሮፓ ከምንሰደድባቸው ምክንያቶች አንዱ ሊሆን ነዋ። አከራዮች ተከራዮችን በአግባቡ ብትይዙ ይሻላችኋል። ያው እየሰማችሁ ነው አይደለ? ዋ ጣሊያን እንዳንሄድ። እሺ ከኛ ሀገር ሰው ብንልክ ትቀበሉናላችሁ? እንደዛም ካልሆነ ደግሞ ያው ተቸግራችሁ ለማለት ይከብደናል። አሳውቁን ታዲያ አደራ። አናረፍድም። የሀበሻ ቀጠሮ ለምኔ ነው የምናስብላችሁ። ያው ቪዛዋን ግን አደራ። ጣሊያኖች በ$3 ቤት ይገዙና ለልጆቻቸው እኛ ለእናንተ በእናንተ እድሜ መደሰት አቁመን ነው ይህንን ቤት የገነባ ነው ይላችኋል። አሁን ቤት የተገዛበት ዋጋን እንድናጣራ አስገደዳችሁን። ኦሊ ግናር ሶልሻየር ቀጣዩ የሌስተር ሲቲ አሰልጣኝ ለመሆኑ መታጨቱ ተነገረ። ሌስተር ሲቲ አሰልጣኝ ለመሾም እያደረገ ባለው ጥረት ሶልሻየርና አንቸሎቲ ከክለቡ ጋር ተያይዞ ስማቸው እየተነሳ ነው። ሌስተር አሰልጣኝ ብቻ ነው የሚያስፈልገው? እርግጠኛ ናችሁ? በመቶ ዓመት አንድ የሚመጣውም የማሸነፍ ቆሌም ያስፈልገዋል። እና ደግሞ ጄሚ ቫርዲ። ሲቲ ለሚበላው ዋንጫ አሰልጣኝ ሲቀያየሩ ነው የሚያስቀኝ። እንደው ጉልቻ ቢለዋወጥ ወጥ አያጣፍጥም እንደሚባለው የአሰልጣኝ ጥቅም አይታየኝም ብዬ ወይንዬ I was rude to stupid people ብለው ደግሞ ሜንሽን እንደሚያደርጉኝ ስለዚህ አርፌ ልቀመጥ።
ዓለም ወደ ኒውክሌር ጦርነት እየተንደረደረ ነው። የተመድ ዋና ጸሐፊ ዓለም ኒውክሌርን ጨምሮ በሌሎች የጦር መሳሪያዎች የበላይነት እሽቅድምድም ላይ ተጠምዷል ብለዋል። አረ ተው፣ ዓለም ማጥፊያውን እየሰራ ነው። ቢያንስኛ እንኳን መከላከያውን እንስራ፣ ማለቴ መደበቂያውን። ከመንደርደር አልፎም እንግዲህ መስፈንጠራቸው መሽጠፋን እኛ የሚያስቆምልን ነው እንጂ ያጣ ነው። የዓለም ፕሬዚደንቶች እኮ ድሪል እና ራፕ ሙዚቃ ነው እንደሚሰሙት በጤና አይመስለኝም ያስብላል ለኒውክሌር ያላቸው ፍቅር። ይቅርታ አድርጉልኝ እና ግን ዓለም ስትሉ እኛን ወይንም ደግሞ አፍሪካን አያካትትም አይደል? እኛ ድህነትን ለማሸነፍ እና ወርቅ ለማምጣት ነው እየተሯሯጥን ያለ ነው። አንታያችሁም? ቲክቶክ ላይ ነው ያለ ነው። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ኢትዮፒካር የኤሌክትሪክ ተሽከርካሪዎችን በብድር ማግኘት የሚቻልበትን አማራጭ ከግሎባል የገንዘብ ቁጠባና ብድር ተቋም ጋር ማመቻቸቱን አስታውቋል። ግድቡ 95% ተጠናቀቀ ከተባለ በኋላ ኤሌክትሪክን የተሳፈጥናት ሰፋጣ ግን በጣም ከባድ ናት። ቆይ ግን በየትኛው መብራት እንዴ? የስልክ ባትሪ እንኳን ፉል እስኪሆን ድረስ መሽ የሚታገሰን እና ነው? ቆይ መብራት ለመኪና ደግሞ ቻርጀር ይበቃ ነው እንዴ? ወይንም ደግሞ አበዳሪው ግለሰብ ቢሆን እንበደር ነበረ። ያው ግፋ ቢል መንገድ ቀይረን ጊዜ እናረዝማለን። ከተቋም ጋር ግን አላትማችሁን። ጭራሽ ደግሞ በሬዲዮ እና ኤፍዬ ምናምን መባል ቀርቶ ደግሞ አቶ እንትና ብድሮትን ይክፈሉ ወይዘሮ እንትናን ይባል። ይህ ብድር ግን ከተሳካ ሰው ሁላ የራይድ ሹፌር ሆኖ እረ መስራት አልቻልንም ሲባል አንዱ መኪና አንዱ እየመራ ገንዘብ መቀበል ኖርማል ሆኖ ተሳፋሪ እንደናፈቀን ይቀጥላል። አሁን ላይ እኛ ኢትዮጵያውያኖች የኤሌክትሪክ የነዳጅ ብለን የምናማርጥበት ደረጃ ላይ ስላልሆንን በድንጋይ ከሰል የሚሰራ እንኳን ቢሆን አይናችንን አናሽም። እንዲህ በብድር እንኳን እንንዳ እንጂ እንዲህ በመንጃ ፈቃዳችን እኮ ከምንነዳበት ይልቅ እንደ መታወቂያ የምንጠቀምበት ቀን በለጠ። በአዲስ አበባ ከተማ እየተለመዱ የመጡት ኔታ የተሰኙ ቻይና ስትሪት ኤሌክትሪክ ተሽከርካሪዎችን ነው በብድር ለተጠቃሚዎች ለማስተላለፍ ሁለቱ ተቋማት ስምምነት የፈጸሙት። አንዳንዱማ እኮ መኪና ገዝቶ መንዳት አቅሙ ስለማይፈቅድለት መኪና የሚነዳበት ብቸኛ ቦታ መንጃ ፈቃድ ማሰልጠኛ ብቻ ሆኗል እኮ። ከዛ ባለፈ ደግሞ ጌም ላይ እስኪ እንደው በብድር ብላችሁ እንደመጣችሁ በነካጃችሁ ደግሞ በውሰት አሲዙን እስኪ የትራፊክ መብራቶችን ምን እንደሚመስሉ ከአሽከርካሪ ወገን ሆነን እንየው እስኪ። ድል ባለ ሰርግ የተጋቡት የ100ና የ96 ዓመት የእድሜ ባለጸጋ ጥንዶች ፍቅር ለወጣቶች ብቻ አይደለም፣ እኛም የፍቅር ስሜቶች አሉን፣ ስንገናኝ ልባችን ይመታል ብለዋል። እንደኔ ግን ያው ልብ ድካም ሊሆን ስለሚችል ትንሽ መታከም አለባቸው። የተሳሳታችሁት ግን ወጣት እኮ ፍቅር አይሰማውም። ልቡ የሚመታው እኮ ዶላር ዝቅና ከፍ ባለ ቁጥር ነው። ከሁለቱ አንዱማ ቀንደኛ የእግር ኳስ ደጋፊ ናቸው። ምክንያቱም ይህንን ሰርግ ከማለት ያው የሰርግ ሪፕሌይ ማለት ይቀላል እኮ። አሁን ለዚህ ሰርግ እኮ አታፍሩም እኮ፣ ሁለቱም ተለዩ ከእናት ከአባታቸው ብላችሁ ዘፍናችሁላቸውም ይሆናል። ከዛ ደግሞ ሙሽሮቹም ልባቸውን እንደገፍ አድርገው አልቅሰውም ይሆናል። አይ መቼስ ወግ አይደለ። በነገራችን ላይ እነዚህ የመቶ ዓመትና የ96 ዓመት ጥንዶች በሰርጋቸው ምሽት በፈረንሳይ ፕሬዚዳንት በተዘጋጀው የራት ግብዣ ላይ ታድመዋል። ሳስበው ማክሮን ምንም እንኳን ልጅ ቢሆንም ሚስቱ ግን 71 ዓመቷ ስለሆነ እኩዮቹን የጠራው ማለት እንችላለን። አሜሪካዊ የሁለተኛ የዓለም ጦርነት አርበኛ ሄሮልድ ቴሬንስ እና ፍቅረኛው ዣን ሱርሊን በፈረንሳይ ኖርማንዲ በዲዴ የባህር ዳርቻዎች አቅራቢያ ጋብቻ ስነስርዓታቸውን የፈጸሙ ሲሆን ጥንዶቹ ፍቅር ዘላለማዊ መሆኑን አረጋግጠዋል በሚል ተወድሰዋል። ብቸኛ ሲጋቡ እነዚህማ አሁን ይፋታሉ የማይባሉ ጥንዶች ናቸው። ሙሽራው ሄሮልድ ቴሬንስ የጋብቻ ስነስርዓታቸውን ከፈጸሙ በኋላ ባስተላለፉት መልእክትም ለሁሉም የሰው ልጅ ጥሩ ጤናን፣ ዓለም ላይ ሰላምና ዲሞክራሲ እንዲሰፍን እንዲሁም የዩክሬንና የጋዛ ጦርነት እንዲያበቃ እመኛለሁ ሲል መልእክት አስተላልፏል። እስራኤል እስኪ ቢያንስ እንደው የትልቅ ሰው ምክር እንኳን ስሚና ጦርነቱን አቁሚ። የመጀመሪያው የአርቲፊሻል ኢንተለጀንስ የቁንጅና ውድድር 10 ተፎካካሪዎች ተለዩ። በወይዘሪት አርቲፊሻል ኢንተለጀንስ ለመፎካከር 1500 በቴክኖሎጂ የተፈጠሩ ቆነጃጅቶች ተመዝግበው ነበር ተብሏል። እዚህ ደረጃ ላይ ተደርሰናል። አሁን ደግሞ እንግዲህ በእርግጠኝነት ሰውን የሚተኩት ፍጥረቶች እነዚህ ናቸው። አሁን እርግጠኛ የሆንኩት እኔ ምነው ግን ለአመታት ለቁንጅና ውድድር ሲሉ የፈለጉትን ምግብ ሳይበሉ ለሚሰቃዩ ሰዎች እንኳን አታዝኑም? በዚህም መጣችሁባቸው።
ግን ደግሞ ችግሩ ስሜት የሚባል ነገር ብዙም ሊያስተናግዱ ስለማይችሉ መጨረሻ የወጣችሁ አንደኛ ከወጣችሁ ጋር እኩል ትስቃለች። ቆይ ታዲያ ሶፊያ የሌለችው እድሜዋ ሄዶ ይሆን? ሶፊያስ ካስትሮቹ ውጭ ናት ስለተባለ የልብ ስብራት እንዳይገጥማት ያው አጽናኝ ጓደኛ ልንገጥምላት አይገባም? ይገባል እጅ አደራ። ጥሩ ስራቸውን ቀጥ አድርገው ሲሰሩ የነበሩ ወንዶችን ለማሳሳት የተሸረበ ሸርብ ነው ይሄማ። በእርግጥ የአርቲፊሻል ኢንተለጀንሶች መዘናጋት ለሰው ልጅ ይጥቀም አይጥቀም እኔ አላቅም። ግን በአንድ ወቅት ቻት ጂፒቲን በምጠቀምበት ጊዜ ሴት ልጅን ለመጀንጀን የሚሆኑ ቃላቶች እጥረት እንደሌለበት ነው ያየሁት። ለትንሽ ከመሽኮርመሜ በፊት ባላቀው ኖሮ እኮ ይህንንም የአንዱ ሮቦት ምርኮኛ ነበርኩ። በዚህ የቁንጅና ውድድር ላይ ከአሜሪካ፣ አፍሪካ፣ ደቡብ አሜሪካ፣ ህንድ፣ ጃፓን፣ ደቡብ ኮሪያ እና አውሮፓ 1500 ቴክኖሎጂው የፈጠራቸው ቆነጃጅት ለውድድሩ ተመዝግበዋል። ቢሆንም ግን በመጨረሻ 10 ተለይተው ውጤቱን እየተጠባበቁ ይገኛሉ። እንግዲህ እንዴት ከሰው ልጅ በተሻለ መስራት እንደሚቻል ተክናችሁበታል አይደል እንዴ? ከሰው ልጅ ደግሞ በተሻለ መማር አያቅታችሁም እንዴ? እስኪ የብሬን ሐሳብ በእናንተ እንኳን ተሳክቶ እንየው። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንታችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን ሰብስክራይብ ያላረጋችሁ ሰዎች ቀን ከሌት ብላችሁ በመግባት ሰብስክራይብ እንዲሁም ላይክ እና ሼር ማድረጋችሁ እንዳይረሳ። ምርትና አገልግሎቱን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ላይ ይደውሉልን። ከጄሪ ጋር መልካም ቆይታ። በነገው ዕለት ማለትም በሰኔ 4 ወይም ጁን 11 ተከብሮ የሚውለው ኢንተርናሽናል ኮርን ኦን ዘ ካብ ዴይ ወይም ወደኛ ሀገር ስናመጣው በቆሎ የመብላት ቀን ነው። በእርግጥ የነሱ የበቆሎ አበላል ባህልና የኛ ለየቅል ነው። እንደ ራት ዝም ብለን እኛ ሳህን ላይ ኦ ዛሬ ራት በቆሎ ነው ብለን ብናቀርብ በቤቱ ስለስለስ ያለ ጸብ ሳይሆን ኮስተር ያለ ጸብ ነው የሚገጥመን። ስለዚህ ከነገሩ ጾም ደሩ እንደሚባለው ነገሩን እኛ በበቆሎ ሳህን ላይ እንደ ራት ስናቀርበው ስለሆነ የሚጀምረው እንደለመድናት በከሰላችን ጥብስ እያደረግን ከቡናችን አጠገብ ማቅረብ ነው። ሁሉም ነገር ኮፒ አይደረግም እንዴ? የማይመጡ ነገሮች አሉ እኮ። በርግጥ በሰላጣ የተቀቀለ በቆሎ የለመድን ነው። ለዛው ያው ሌሎቹ እዛው ይቆዩ። በእኛ ባህልም እኮ የማይሆኑ የማይበሉ ነገሮች አሉ እንዴ? ተው እንጂ እየተዋወቅን። ከሀገራችን የሚጓዘው ድርቆሽ እኮ የፈረንጅን ሆድ ለመሙላት ተብሎ ሳይሆን የእኛን የሌላን ሀገር ምግብ ያለመልመድ ችግርን አስመልክቶ ነው። ተሳሳትኩ? አልተሳሳትኩም። ደግሞ ታውቁታላችሁ እናንተም። ከተማመንን እንግዲህ ይህንን ቀን ስናከብር ታዲያ ብቻችንን እንዳይሆን ወዳጆቻችንንም ጋብዘን ነው መሆን ያለበት። ጥብስ እናቀቅላለ ብለን ጋብዘናቸው ልክ ሲመጡ ከበቆሎ ጋር እናፋጥጣቸዋለን። እንደት ቀልዳችሁ ሞታችኋል ብለው ቆጣ ካሉም በዚህ ኑሮ ውድነት ከበቆሎ ጥብስ በላይ ምን አለ ብላችሁ እናንተ ሀገር ይያዝልኝ በሉ። ሀገር ባትያዝም ያው ትያዛለች ተብሎ ስለሚፎከርባት ግድ የለም። ተማምናችሁ በቆሎን ወደ መብላትና ከቤተሰቦቻችሁ ጋር ጥሩ ጊዜ ወደ ማሳለፍ ትሄዳላችሁ፣ እመኑኝ። እንግዲህ መልካም በቆሎ የመብላት ቀን ላለው አመሰግናለሁ። ውድ ተመልካቾቻችን፣ አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል። ዛሬ ደግሞ ሳሚን ይዘነው መጥተናል። ሳሚ እንኳን ደህና መጣ። እንኳን ደህና ቆየሽ እንጄሪ። ዛሬ እንግዲህ የምናወራው በጣም መነጋገሪያ የሆነ ስላለው የአርቲፊሻል ኢንተለጀንስ በሚዳኘው የቁንጅና ውድድር ጉዳይ ነው። በተጨማሪም አሸናፊዎቹ $20,000 ሽልማት ተመድቦላቸዋል። አንተ እዚህ ላይ ምን ትላለህ? ምን እላለሁ መሰለሽ፣ በእብድ ሀገር ጤነኛ እብድ ነው። እብደት ሲወስድ እያሳሳቀ ነው እና ውሃ ሲወስድም እያሳሳቀ ነው ነው የሚባለው። ጄሪ! አቤት። የማረም ብቃት ካለሽ እነዚህን እብዶች አርሚያቸው እንጂ እኔን አይደለም። እኔ ይሄ ሰው ይሄ አሻንጉሊት ብዬ የምለይ ሰው ነኝ። በአርቲፊሻል አታክልት ሳይሆን በተፈጥሮ አበቦች መከበብ ነው የምፈልገው። እንዴ ምድሪቷን እናጽዳ እናበልጽግ ብሎ እልም ማድረግ አለ እንዴ? ይቅርታ፣ ስሜታዊ እያደረግኩ ነው መሰለኝ። እንኳን ሆንኩኝ ሮቦት ላለመሆኔ ማረጋገጫ ነው። ድንገት የሆነ ቀን የወድቀሽ ተራክፎ እኮ ሮቦት ሆነሽ ራስሽን ልታገኙ ትችያለሽ። ባትሪ አልቆብሽ ቻርጅ አድርጉኝ እያልሽም እኮ ልትጮይ ትችያለሽ። አንቺ እንኳን ዝም ቢሉ ቤትሽ አንድ ሮቦት ይቀጥሩና እስር እስር እየተከታተለ ምን እያደረግሽ ነው? የሰውነት ሙቀትሽ ጨምሯል፣ የውሃ መጠንሽ በሰውነትሽ ውስጥ በዚህ መጠን አልቋል እያለ ሞትን ሲጠራብሽ ይውላል። እያስፈራራህ ነው ሳሚ። እነሱ የቁንጅና ውድድር ነው ብሎ መልካቸው ያማረ ሰው የሚመስል ኤሌክትሪክ ይዘው ሲመጡስ አያስፈራም? እንዲህ ሊሰለጥኑብን መሆኑ ስናውቅስ አያስፈራ? ያስፈራል። ጎበዝ፣ ፍሪ፣ በደንብ ፍሪ። ይኸውልሽ ብትፈሪ ራሱ እኮ ማንም የሚሰማሽ የለም። ወፍ ደከመኝ። ረረረ ስልጣኔ ጉድ አደረገን እኮ።
ተመልካቾቻችን እንግዲህ እንደምታዩት ሳሚ ትንሽ ስሜታዊ ሆኗል። እናንተም ሐሳባችሁን አጋሩን። መልካም ጊዜ። ዛሬ ምንም ብትላር ሰማት፣ ምንም ብትላር ሰማት። የሷ ምክንያት አያልቅምና የኔ ድርጅት መክሰር አለበት እንዴ? ዛሬው ምክንያትሽ ብቅት ብሎኛል፣ አጋስቶኛል ነው አይደል? አዎ። ስለዚህ መልቀቂያው ወረቀቴን ልፈርምና ልሂድ። በጣም ደስ ይለኛል። እንደውም ታገስኩሽ ከበቄ በላይ ነው እንጂ። ምን አልሽኝ? አይ እኔ ምንም አላልኩም። እንዳልኩ ሳይወጣልኝም ነው ያልኩ እኮ። እንዴ እኔ እኮ ስንት ነገር ተረዳሁሽ። እሺ ምን ላድርግ ከዚህ በላይ? አንተ እኮ ልክ ነህ፣ ምንም አላደረክም። እኔ ነኝ ጥፋተኛው። እሺ በቃ አታልቅሽ። አሁን ቆፍጠን በይና ጥፋተኛ ነኝ ይበለኝ በይ። አልቻልኩማ፣ ጉዳይ ውስጤን ስብር አድርጎታል። ኦ እንተዋወቃለን እኮ። አንቺማ ነገር ክርር አድርገሽ አትይሽ። ይብላኝ ለእኔ እንጂ ያረፈርሽባቸውን ቀናቶች ስነግርሽ ነው ትዝ የሚልሽ። ምን ወዲያው እኮ ነገር ትረሻለሽ። ይሆናል። እስኪ አሁን አትቅረሽለሽ፣ በስርዓት አውሪ። አላስችላለኛ። የኔን አንጀት እየበላሽ ነው። አንዴት ብዬ ልጨክንብሽ? እድሌ ነው፣ ጨክንብኝ። እድልሽማ አንቺ ሰው እንዳይጨክንብሽ የሰው እራስ ላይ አሳበለበለው እየጨፈርሽ አይደል እንዴ? ይመስላል። ውይ በቃ ተውኩት። በቃ ይብቃ። አሁን ወደ ስራሽ ተመለሽ፣ ሁለተኛ እንዳይለምድሽ እንጂ እኔን ድርጅት የከፈትኩት ላተርፍ ነው እንጂ ልከስር ነው እንዴ? አንቺ ግን ይሁን በቃ አሁን ሂጂ። ዛሬስ በጣም ተናገርኳት መሰለኝ፣ ስብር አለች እኮ። የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ። መልካም ጊዜ።